باكي تدك باكي جامان كوانا نبري هونني لدرس كوبا درجة يا بك أن تشالنجو تيناتشو مرت إيسي تو تشيكر كواس تجواتوش أشنا في لوزا أبرا لوزا أبرا يهوت يسكيتون ميستر برم بارغا زيدت نغران زغجونات نانت زغجوناتشو زي كامتو ياندنيا كبلا زمن جاغنوج برمي بتام وطاطوا بمون يمجمريا نيت كدرامي تنستا اسكا ايروب درس يتچاوتچ يالچ ياندنيا كبلا زمن جاغنا نيت ليلا مالتا ليغنا با اي بي سي نا ك سبورت فيدريشن غا بمتبابر يامتو مرط سيت تچواش بمبال تشلمالچ شلمات اگينتالچ يس ديجو كوناچو كنيغا بمون كف بالا مورال كف بالا كبر لوزا بران ودا مدرك ديت ودزي اغر كواس جواتا تقلاقس جمر ተወልጄ ያደኩት ዱራሜ ከተማ ነው የከምባታ ጠምባሮ ዞን ዋና ከተማ ነች ዱራሜ ያው በጣም ትንሽ ከተማ ነች ሁሉም ሰው ይተዋወቃል በለው በጣም ትንሽ እናቷ ማለት ነውና እዛ ከህፃነት ጀምሮ የተጫወኩት የተጫወትኩ ወንዶች ጋር ያደኩት ሌሊሶ ሜዳ የምትባል ነበረችና እዛ ሜዳ ላይ ያው ወንዶችም ሴቶችም ይጫወታሉ ግን እግር ኳስን እኔ ብቻ ነበርኩኝ ከወንዶች ጋር የምጫወተው ኳስ በመስራት ጎበዝ ነበርኩኝና ያንን ኳስ የራሴን የሰራው ወደ ሜዳ ይዤ ይወጣው ኮንዶሽ ጋር አንድ ላይ የተጫወትኩኝ ያደኩትና ዛሬ እዚህ ደረጃ ላይ ደርሳለሁኝ ብዬ አስቤ ሳይሆን ግን የልጅነት ፍላጎት ነበር በተለይ ያ ሌሊሶ ሜዳ ለኔ ትልቅ ባለውለታዬ ነው ኳስን በዚህ ደረጃ ዛሬ እንድጫወት ትልቅ አስተዋጽኦ አድርጓል ማለት ነው ኦሬዲ የተጫወትሽ ነው ያለሽውና ሂደቱ ምን ይመስላል እንዴት ወደዚህ ወደ ቢራዊ ቡድን ተቀላቀልሽ እንዴት ገባሽ ሴት ሆነሽ ኳስ መጫወትሽ ከማበረሰቡ ካለው ለዛ መልካከት ምን ጫና ፈጥሮብሻል አያይዘሽ ጭብት መልሽልኝ በርግጥ ለከነ ብዙ ጊዜ በእኛ ሀገር ተለምዶ ያው እግር ኳስን የወንድ ጨዋታ አርገን ነው የምናስበውና በልጅነት በነበረኝ ያሳለፍኩት እድሜ ላይ ብዙም ተጽኖ አልነበረኝ ምክንያቱም ልጅ ስለነበርኩ ከሁሉም ህፃናት ጋር ሰፈሩስ በመጮት ስለሆነ ያሳለፍኩት ግን ያው ሴትነት ስላለ ሰዎች አንዳንድ ጊዜ ያንን ነገር ቤት ውስጥ መስራት ያለባት እናቷ ማገዝ ያለባት እንዴት ኳስ ትጫወታለች ይሉ ነበር ያው ሰፈር ውስጥ ማለት ነውና ብዙ ጊዜ ግን ምንድነው እኔ በልጅነቴ ኳስን በጣም ስለምወድ ያንን ኳስ መጮቴን እንዳያስቀርብኝ ቤት ውስጥ ምንም አይነት ቁጣ ወይም ደግሞ ኳስ እንዳልጫወት እንዳይከለክሉኝ ቤት ውስጥ መስራት ያለብኝን ስራ ሰርቼ ነው ወደ ሜዳ መውጣውና የወንድ ስራ ወይም የወንድ ስፖርት ነው ብለው ቢያስቡ ከወንዶች ጋር ነው የተጫወትኩኝ ያደኩት እንደውም ከወንዶቹ በልጬ ሁሌም ቢሆን በኔ ቲም ለመሆን ኩዮቼ ይሯሯጡ ነበር ሰፈር ውስጥ በመጫወት ሰዓትና እነዛ ቻሌንጆች ነበሩ በርግጥ ሰፈር ውስጥ ያሉ ሰዎችም ይሁን የሚያዩ ሰዎች ያንን አይደግፉም ነበር እና በልጅነት ባሳለፍኩት ጊዜ ላይ በተወሰነ ተጽኖዎች ነበሩ ያደኩ ስመጣ ደግሞ ቤተሰብ ከማገዝ ትምርት እንድማር ያንን በማሰብ ኳሱን እንዳልጫወት የሚከለክሉ ሰዎች ነበሩና በተለይ ደግሞ እንደማበረሰብ እኛ ሀገር ላይ ተለመደው ብዙ ጊዜ ሴቶች ቤት ስራ ላይ እንድንሰራ ወይም ደግሞ ቤት ውስጥ ያሉ ስራዎችን ላይ ብቻ ትኩረት እንድናረግ ነው የሚደረገውና እኔ ደግሞ ከልጅነቴም ጀምሮ የኳስ ፍላጎቴ በጣም ከፍተኛ ስለነበር ሁሌም ቤት ውስጥ የምታዘዘውን ስራም ይሁን ትምርቴንም በአግባቡ ነበር መፈጸም የነበረውና ለዛ ኳስ ከመጫወት አላገዱኝም ነበር ወደ ናሽናል ቲም የመጣውበት አመጣጥ ያው እጅግ ፈታኝ ነው በርግጥ በተለይ ከትንሽ መንደር እንደሚመጣ ሰው እና ደግሞ ብዙ ሰፊ ልምምድና ስልጠና ማግኘት እንዳልቻለ ሰው በዚህ ትልቅ ደረጃ ለመምጣት በጣም ከባድ ነበርና
project تجاوت نبارة سيتوش project يا زونو مالتنا لذا بمتجاوت ساعات لي لدرامي كتا مستدادر يمتجوت الدل عقاد موينة برنا بزاس تجاوتنا عيتوين لكل اللي تمرد كوت مالتنا لكل المرت داوبن وكي بزاقي زي كنبارو سب سبقار ودا عداما يهيتوبيا ملاو جواتو جمي بال نبارة ولات شعرات لي مالتنا انا زاود الدل لي تكافل كوي كزاود الدروالا نو ودا كلاو يقبوت هواسا كنما مالتنا ناواسا كنما هولتا متسجاوت ولكن يجب ان يكون هناك لوسي من لوسي تسفا لوسي هناك من يكون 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 ምክንያቱም በዛ ጊዜ የሚያወርሱኝ ነገር አንድም ነገር አልነበረም ስለዚህ ትምርቴን በአግባቡ እንድማር ያስጠነቅቁኝ ነበርና ያንን አልፎ እንደገና ደግሞ ቤተሰብ ውስጥም ሰፈር ውስጥም ማህበረሰብ ውስጥም ያለን ጫና ተቋቁሞ ለመሄድ ትንሽ አስቸጋሪ ነበርና እንደውም ክልል የተመረጥኩኝ ሰዓት ቤተሰቦቼ አቴጂም ብለው ከልክለውኝ ነበር እና በዛ ሰዓት ላይ አስተውሳለሁ በጣም አልቅሼ ነበር አንድ ተጫዋች ያደገ ሲመጣ የሆነ ነገር ራሱን ለማሳየት እንደገና የተሻለ ውድድር ላይ ለመካፈል ሁሌም ያስባልና ያንን ውድድር ስከለከል በጣም አልቅሼ ነበርና ግን እኔን ከስፖር በዛ የደቡብ ምርጥ ወይም ደግሞ የክልሉ ምርጥ ይዘውኝ የሚሄዱትን ሰዎች እናቴም ወላጆቼም አናግሯቸው ከዛ በኋላ ፍቃድ ካገኘሁኝ በኋላ ነበር የሄድኩትና አቴጂም ብላ በመትከለከለኝ ሰዓት እናቴ መሄድ የምችልበትን መንገዶች ፈልግ ነበርና ያ አጋጣሚ ለኔ ትልቅ ነበር በዛ ውድድር በመታየቴም ነው ክለብ መግባት የቻልኩትና እንግዲህ ከዛ በኋላ ክለብ ሐዋሳ ከነማ ከተጫወትኩኝ በኋላ ወደ ናሽናል ቲም መጣሁኝ ከ2006 ጀምሮ እንግዲህ እስካሁን በብሔራዊ ቡድን ከ20 መበታችም ተጫውቻለሁ በሲኒየሩም አሁን ላይ ደግሞ የ ሉሲዎቹ ካፒቴን ነኝ ኳስ ቁጭለን ስናይ ወይ ሩጫ ቁጭለን ያለን አይደለ አሁን ሩጫ ከሆነ ለምንድን ነው ማትሮጩ ይባላል ኳስ ከሆነ ደግሞ እንደ አታገባም እንደ ወይ ደግሞ አያገባም እንደ ይባላል አሁን የሆነ ጊዜ ምን ብሏል ዩሴን ቦልት አሁን የዩሴን ቦልት ሩጫ 9 ሰከንድ ነች ለዛች ለ9 ሰከንድ 4 አመት ነው ለመመዱ አሁን በእግር ኳሱም እዛ 90 ደቂቃ ለመጫወት ብዙ መስዋዕትነቶች አሉ ብዙ ዲሲፕሊን ይጠይቃል ቀላል መስሎ የሚታያቸው ሰዎች ሊኖር ይችላሉና ቻሌንጆቹን በገርጅልን አንድ ጨዋታ ያው 90 ደቂቃ ነው የሚወስደው ግን በየቀኑ ለመመድ ማረግ አለብንና በቀኑ ለቴ ስንሰራ በጣም ከፍተኛ የሆነ ድካም ነው የሚሰማን እንደገና ደግሞ በየቀኑ ለመመድ ማረግ አለ ያንን ለመመድ ከሰራን በኋላ መመገብ አለብን ከዛ በኋላ አረፍት ማረግ አለብንና አንድ ስፖርተኛ ትሬኒንግስ ለምድ ሰርቶ የማይመገብ ወይም ረፍት ማያደርግ ከሆነ አንዱን ስራውን እንዳጎደለ ነው የሚቆጠረውና ሶስቱም ተያይዞ የሚሄዱ ነገሮች ስለሆኑ ማለት ነውና በጣም ከፍተኛ የሆነ አቅም ነው የምናወጣው ለምምዶች የሚሰጡንን በየቀኑ አሰልጣኞቻችን የሚነግሩንን ወይም የሚሰጡንን ብቻ ሳይሆን ተጨማሪ ኤክሰርሳይሶችንም መስራት ካለብን እንሰራለን ለምሳሌ እኔ በግሌ አሰልጣኞቼ ከሚያሰሩኝ ልምምድ ውጪ መስራት ያለብኝ ግዛቶች አሉ። ክብደቴን መቆጣጠር አለብኝ አመጋገቤን መቆጣጠር አለብኝ እና ሰውነቴ ለምምድ ከለመደው ያነሰ መስራ ከሆነ ራሱ ሰውነቴ ለምምድ ጨምሬ እንድሰራ ይጠይቀኛልና ያንን ጨምሬ ሰራለሁ እና በጣም ትልቅ መስዋዕትነትን ይጠይቃል። አብዛኞቻችን በበቂ እንደ አካዳሚ ስልጠና ወስደን አይደለም የመጣነው ተጨማሪ ለምምድ መስራት የጎደለን ነገር መስራት እና ያ በጣም ብዙ ዋጋ ያስከፍላልና እንደዚህ ክለብ ሳናገኝ በፊት ወይም ደግሞ ወደ ክለብ ሳንመጣ በፊት በራሳችን በሆነ ነገር ወይ ደግሞ ቤተሰብ አስቸግረን ስንሰራ ነው የቆየነው ከዛ በኋላ ወደ ክለብም ስንገባ ታች ክለቦች ላይ እንደምፈልገው ሁሉንም ነገር ላያሟላው ይችላልና ግን ለምሳሌ እኔ በግሌ ለመድረስ ማሰብ ቦታ ስለነበረ በኢትዮጵያ ታሪክ የኢንተርናሽናል ተጫዋች ሆኖ የወጣ ሰው አልነበረምና ሁሌም ለራሴ መናገረው ነገር ነበር አንድ ቀን ይሄንን ታሪክ የመጀመሪያ ሴት ኢንተርናሽናል ተጫዋች ሆናለሁ ይያልኩኝ ነበር ሳራይ ነበርውና ጥቂት ጓደኞቼ ይሄንን ያቃሉ እና ያንን ለማድረግ ግን አሰልጣኞቼ የሚሰጡኝን ብቻ ሳይሆን ራሴም በራሴ ማብቃት ነበርብኝ
በልምምድም በአእምሮም በጣም ብዙ ራስን ከሌላ አይነት ነገሮች ሳውረ መስራት ያለብህ ስራ ነውና በጣም ብዙ ዋጋዎች ነው የሚያስከፍለውና እንዲው ቀላል አይደለም። ምን ቻሌንጅ አጋጥሞሽ ያቀለ ይሄ እግር ኳስ ባልጫወትስ ቢቀርስ ብለሽ የሆነ ተስፋ ያስቆረጠሽ ሰዓት ግን በቃ የሆነ መንገድ ታይቶሽ ወይ የሆነ ነገር መጥቶልሽ የቀጠልሽ? ለምሳሌ የመጀመሪያ የሉሲ ተስፋ 70 ልጆች ነበርን ከየክልሉ የተመረጠን ማለት ነው። ከዛ ከ70 ልጅ 8 ልጅ ለብሔራዊ ቡድን ዋናው ሉሲዎቹ በዛ ወቅት ሉሲዎቹ ለአፍሪካ ዋንጫ አልፈው ነበርና እነዚህ ነገ ሉሲዎቹን ይተካሉ ተብለን 8 ልጆች ወደ እነሱ ተቀላቅለን ነበርና ያን ወቅት ላይ ለአፍሪካ ዋንጫ ቡድኑ ይሄድ ስለነበረ በቀን 3 ይ ነበር ለመምድም ይሰራ ነበር። እና በቀን 3 እንግዲህ ለምድ سنሰራ ሳሉት በጣም ከባድ አድካሚ ነበር። እኔ ደሞ ገና ልጅ ነበርኩኝ። በዛ ላይ ደሞ በቂ ትጥቅ በቂ ጫማ እንኳን አልነበረኝ። እና አስተዋውሳለሁ እግሬ በጣም ትንሽ ነው ግን ማረጎ ጫማ በጣም ትልቅ ነበር። እና ጫማው በጣም ይሰፋይ ነበር። እና ክሩን ጫማው ላይ እንደዚህ ስለማይበቃኝ እንዲያጠብቅልኝ እንዲጠቅልኝው ነበር ማረጎና ያን በማደርግበት ጊዜ ከኔ ትልልቆች ወይም ሲኒየሮች የምንላቸው ለምድ በመነሳራ ሰዓት ላይ ሙድ ይዙብኝ ነበር ይስቁብኝ ነበር። እና ለምምዶችን አላቀም ነበር እነሱ ግን ለምምዶችን ያቃሉ ሰርቷል ከኛ ተላላቆች ናቸውና ለምድ በመነሳሳት ሰዓት ይስቁብን ነበር የተወሰኑ ተጫዋቾች ማለትና የዛ ሰዓት ላይ ሳይኮሎጂካሊ በጣም እጎዳ ነበር ምክንያቱም እንደዚህ አይነት ኤክስፒሪንስ አላቀም። እና ያ ነገር ሲፈጠር በጣም አዝን ነበር ለመመለስም ያሰብኩባቸው ግዚያቶች ነበሩ። ከዛም አልፎ ሜዳ ላይ ለመመድ በመንሳራና ጨዋታዎችን በመናደርግ ሰዓት ላይ ኳሶችን አለመስጠት ነበር ኳሶችን አላገኝም ነበር ምክንያቱም ኳስ ወደ አንተ ካልመጣ ከንቅስቃሴ ነው የምትወጣው ወይንም ደግሞ ፖዚሽን ልክ አይሆንም እና የምትፈልገውን ነገር ሜዳ ውስጥ ራስን ለማሳየት ምንም እድል አይኖርም ነው። እንደ ጀማሪ ወይንም ደግሞ እንደ ታዳጊ ተጫዋች ደግሞ በዛ ሰዓት በጣም ራስን ለማሳየት ነው ጥረት የምታደርገው አሰልጣኝ እየታውስ ለማግባት እንደገና ደግሞ የተሻለ ነገር ለማግኘት ማለት ያን በመናደርግበት ሰዓት ላይ ኳሶችን አለማግኘትና አንዳንድ ደግሞ ቃላቶች ኔጌቲቭ የሆኑ ቃላቶች የሚወረውሩ ተጫዋቾች ነበሩና እነዛ ከመታስበው ለትደርስ ከመታስበው ነገሮች ወደኋላ የሚጎትቱ ነገሮች ነበሩና መጨረሻ የአፍሪካ ዋንጫ ማጣሪያ ሊሄዱ አንድ ቀን ሲቀር ነው የተቀነስኩት ከብሔራዊ ቡድኑ ማለት መሄድ ነበር የመሰለኝ። እና በቃ በጣም አዝኜ ነበር በሰዓቱ ያው ቤተሰቦቼም ከጎኔ ስለነበሩ አበረታቱኝ ነገ የተሻለ ቀን ነው የተሻለ ደሞ ሆነሽ ትሄጃለሽ አሉኝ። ከዛ በሚቀጥለው አመት ድጋሚ ምርጫ ሲደረግ ድጋሚ ተመረጥኩኝ ማለት ነውና እኔም ደሞ ከዛ ቀነሳ በኋላ ራሴን አሻሽዬ በቀጣይ አመት በጣም ጥሩ ፐርፎርም ነበር ያደረኩትና ሁሌም ደሞ ብሔራዊ ቡድን መጮ ትልቁ ህልሜ ነበር። ያ እድሜን ደሞ ወደዋለሁ ማለት የልጅነት እድሜ ስለሆነ ምንም ነገር ያ ሚጎዳ ነገር ቢሆንም ግን ወደ ለምምድ ስመጣ ራሳ ነበር ሁሌም ቢሆን ሜዳ ለኔ የነጻነት ቦታ ነውና ለምምድ ስሰራ ሌላ አይነት ሰው ነው። እና ሌላ አይነት ሰው ሆኜ ነው ሜዳ መሄደው ማለት ነው። እነዛ ነገሮች ራሳቸዋለሁ የሆነ ነገር አሰልጣኞች የሚነግሩኝን ተቀብዬ አሻሽዬ ነው የምመጣውና ከ2006 ጀምሮ እንግዲህ እስካሁን ከዛ ቀነሳ በኋላ ድጋሚ ከተመረጥኩኝ በኋላ ስቲል እስካሁን ያው በብሔራዊ ቡድን ውስጥና በእግር ኳሱ ላይ ነው ያለው። ለምሳሌ እኔ በመጣውበት መንገድ ውስጥ በጣም ብዙ ፈተናዎችን እንዳሳለፍኩኝ ነግሬያቸዋለሁና በዛ ሂደት ውስጥ ግን ትልቁ አሁን እኔ ለደረስኩበት ደረጃ ያበቃኝ ቻሌንጆቼ ናቸው። እና በጣም ቻሌንጆቼን እወዳቸዋለሁና ሁሌም ህይወቴ ውስጥ ዝም ዝም ያለ ነገር ሲሆን አልወድም ማለት የሆነ ቻሌንጅ መኖር አለ። ቻሌንጆችን መፍራት የለብንም ምክንያቱም ሁሌም ሰክሰስፉል ሰዎችን ካያችሁ የዛ የቻሌንጅ ውጤቶች ናቸው ያንን ህይወታቸውን ሲናገሩ ማለት ብዙዎቻችን አንድ ነገር ይታየናል እና ያ ይታየናል እንወደዋለን ያለ ማሳካት እንደዳለንና ያለ ማሳካት ስንሄድ ብዙ ቅፋቶች አሉ። ተው አትችልም አትችም
የሚባል ነገር አለና ያ ደሞ እኛ ጋር ብቻ ነው የሚመስለንና ሎዛም እንደዚህ ትልቅ እግር ኳስ ተጫዋች መሆን ስትፈልጊ አትቺም አይሆንም አርፍሽ ተቀመጪ አንቺ እኮ ሴት ነሽ የሚል የተለያዩ ነገሮች ይኖራሉ እነዛ እንዴት አርገሽ አሸነፍሻቸው በተለይ ደሞ ከተማ ውስጥ እንደ ወላጅ ወይም እንደ ማህበረሰብ የሚሰሙ ጥሩ ነገሮች አልነበሩ ከቤት ወጥቶ የሚጫወት ልጅ ወይም ስፖርት የሚሰራ ልጅ ጥሩ ስነ ምግባር የለውም ለወላጅ አይታዘዝም ከተማ ውስጥ ደግሞ ጥሩ ስም የለውም ብለው ስለሚያስቡ ወላጆቼንም የተቃወሙ ሰዎች ነበሩ ወላጆቼ ደግሞ ብዙ ጫና ባያደርጉም ሴት ሆና በእግር ኳስ ከፍተኛ ደረጃ የደረሰች ስለሌለች ትምርቴን እንድማር ነበር የሚያደርጉትና አንድ ጊዜ እንደ ማስተዋወሰው ቤተሰብ ውስጥ ሁሉም በኔ የዚህ የስፖርት መንገድ ላይ መወሰን ስለነበረባቸው ቤት ሁሉም ተሰበሰቡ ማለት ነውና እነሱ ሐሳባቸው ኳሱን እንዳቆም ነበር ግን እኔ አንድ ነገር የነገርኳቸው ምንድነው የዛ ጊዜ ገና በጣም ልጅ ነኝ 12 13 አመት ቢሆነኝ የነገርኳቸው ምንድነው እንዳይከለክሉኝ ቤት ውስጥ እነሱ የሚሰጡኝን ኃላፊነት መወጣት ካልቻልኩ እንደገና ደግሞ ትምርቴን በአግባቡ መማር ካልቻል እና ደግሞ እኛ ቤተሰብ ውስጥ ለመንፈሳዊ ህይወት በጣም ትልቅ ቦታ ይሰጣልና መንፈሳዊ ህይወቴን በአግባቡ የማልከታተል ከሆነ እግር ኳሱን የዛኔ አስቁሙኝ ነው ያልኳቸው እና እነኚህን ሶስቱንም ኃላፊነቶች የማልወጣ ከሆነና ለእናንተ ጥሩ ልጅ ካልሆንኩኝ የዛኑ ቀን ኳሱን አስቁሙኝ ነበር ያልኳቸውና ሲያዩ በዚህ ደረጃ እሷ ለራሷ ይህን ያክል ኃላፊነት የምትወስድ ከሆነ እና ኮንፊደንስ ከተሰማት እስኪ እንያት አሉ እንዳሉኝ በትምህርቴ በጣም ጎበዝ ነበርኩኝ እንደገና ደግሞ በመንፈሳዊ ህይወቴ የተሻለ ሁሌም ቢሆን ያንን አደርግ ነበር ቤት ውስጥ ደግሞ ስራ በመስራት ሁሌም ለቤተሰቦች ትዕዛዝ ቀድሚያ ስለምሰጥ ምንም አይነት ስራ ቤት ውስጥ የተባልኩትን ሳልጨርስ ኳስ ለመጫወት አልወጣም ነበር እና ሁሌም እናቴ ከስራ ስትመጣ እኔ ኳስ እየተጫወትኩ ሜዳ ካለሁኝ ትመጣና ቤት ተጣራኛለሽ ነይ ቤት ግቢ ትለኛለሽ ወደ ቤት ግቢ ይበቃል በቃ ምናን ትለኛና ወደ ቤት ገባለሁ ቤት ገብቼ ግን ቤት ውስጥ ያሉትን ያዘዘችኝን ስራ ሁሉ ስታይ ሳርቻል እና በዛ ሰዓት ላይ እኔን የምትቆጣበት ምንም ምክንያት ስለሌላት ወጥተሽ ተጫውሽ ትለኛለሽ እና ያለ ሲቀጥል እንደነገርኳችሁ በወረዳ በዞን በክልል ይያልኩ የተጫውትኩ ስመጣ ያለኝም ነገር እያደገ ነው የመጣውና በዛው ልክ ደግሞ ሎዛ አበራ የሚለው ስም በዛ ክልል እየጨመረ መጣና ክለብ ከገባሁኝ በኋላ ሐዋሳ ከነማ ናሽናል ቲም ተመርጬ ሲሄድ ቤተሰቦች ያጠገቤ ባይኖሩም ዘመድ አጠገቤ ባይኖርም ግን እኔ ራሴን ለዛ ነገር አስገዝቼ መኖር አለብኝ የሚል አስተሳሰብ ነበረኝና ሁሌም ማደርገው ምንድነው ልምምድ ከሰራው በኋላ ረፍት አረጋለሁ ረፍት ካረኩ በኋላ ደግሞ ትምርት ማር ነበር የዛኔም ልክ ሐዋሳ ከነማ ስማር 11ኛ እና 12ኛ ክፍል ተማሪ ነበርኩኝና ያንን ማር ነበር እግር ኳሱ የሚፈቅደውን ነገር ስላደረኩኝ ነው እኔ ዛሬ እዚህ ደረጃ ያለሁት ብዬ ነው ማስበውና ያንን ከተነኝ እና በዛ ሂደት ውስጥ በተጫዋቾችም በአሰልጣኞችም አትሺም ተብያቃለሁኝ ቀደም ተናግሬያለሁ ለምድ ባለመቻል እንደገና ደግሞ ትልቅ ደረጃ ለመድረስ በመሞከር ውስጥ ያንን የሚገታ ቃላቶች ምናምን ነበሩና እነዛን ማለፍ ግን የግድ ነበር ምክንያቱም ሁሌም ቀደም እንደተናገርኩትም የእግር ኳስ ሜዳ ለኔ የነጻነቴ ቦታ ነበር ሁሌም እነዛን ነገሮች ራሳቸውና ቀጣይ ስመጣ ሜዳ በቃ በጣም በነጻነት ነው መሰራውና እኔ ለምሳሌ ሜዳ መታችሁ በለምድ ቦታ ብታይ ሌላ ሎዛ ነች በቃ ጮሃለሁ ስቃለሁ ከልጆች ጋር ላፋለሁ ማረግ ምፈልገው ነገር አረጋለሁ ልጆችን ወይም ደግሞ ከኔ ጋር የሚጫወቱትን አበረታታለሁና ሌላ አይነት ሎዛን ነው መታየት ማለት ነው በጣም በህይወትሽ ከወሰንሻቸው ውሳኔዎች ምትወጁና አሁን ተመልሰሽ ስታይ እንኳን ይሄን ውሳኔ ወሰንኩ ምትዩ ምን አለ እንኳን ወሰንኩ በያልኩት በተለይ ይሄ የመጀመሪያ ሴት ኢንተርናሽናል ተጫዋች ሆናለሁ ብዬ ከመጀመሪያ ጀምሮ በመናገር ሰዓት እኔ ይሄንን ህልም ለማሳካት በመጥረበት ጊዜ ላይ ቪዲዮዎች አልነበሩ
ኢቭን በናሽናል ቲም ደረጃ የተጫወተናቸው ጌሞች እንኳን የሉም በቃ አይገኝም ነበርና በሌላው ዓለም ትሪያል ለማድረግና ራስን ለማሳየት የግድ ቪዲዮዎችን ነው መላክ የሚጠበቅብንና ያን ቪዲዮ ለማዘጋጀት በጣም ብዙ ዋጋ ከፍያለሁ ኢቲቪ ሄጄ ጠይቂያቸው በደቂቃ በጣም ብዙ ብር ነበር የነገሩኝና አስተዋውሳለሁ እነዛን ቪዲዮዎች ማሰባሰብ ብዙም ጥራት ባይኖረውም ያንን ትንሽ ደቂቃን የሚፈልገውና ያንን አሰባስቦ ማሰራት እንደገና ደግሞ ያን ቪዲዮ ደግሞ ለመላክ ሰዎችን ማግኘት መንገዱን መፍጠር ለኔ በጣም ከባድ ነበርና የእግር ኳስ ደረጃችን ደግሞ በዚህ ደረጃ መሆኑ በጣም ከባድ ቻሌንጅ ነበርና ሁሌም ደረጃ ያያሉ እና ደግሞ ያለንበትን ስቴፕ ያያሉና አንዳንዶቹ ደግሞ ኢትዮጵያ ውስጥ ኳስ እንዳለውላ አያስቡምና በዛ ሂደት ውስጥ አልፌም ግን የመጀመሪያ ሴት ኢንተርናሽናል ተጫዋች መሆን እንደምችል ያሳካውበት ያ መንገድ ለኔ ትልቁ ስኬት ነው። በመንገዳችን ላይ ስህተቶች ይኖራሉ እና በዚህ በጉዞሽ ላይ የተሳሳተሻቸው ስህተቶችና ከዛ ተመለሰ ስታያቸው ግን ትምህርት ይሆኑሽ የተማርሽባቸው ነገሮች ካሉ አው በተለይ እግር ኳስ በየጊዜው የምትሰራው ውጤት ነው ሁሉም የተሻለ ሰው የሚያደርገና እንደኔ ስተት በብዙ የሰራ ሰው የለም ብዬ ነው ማሰው ምክንያቱም ሜዳ ውስጥ በጣም እሳሳት አለው እና ሁሉም ግን ደስ የሚለው ያንን ስተት የነገረኝን አሰልጣኝ ወይም ደግሞ እኔ በራሴ ትክክል አይደለም ብዬ ያሰብኩትን ስተት ለማሻሻል ደግሞ ቶሎ በፍጥነት ደግሞ ውሳኔዎችን ወስን ነበርና ሁሌም ቢሆን የተሳሳትኩትን ነገር ኔክስት ዴይ ላይ ለማሳየት በብዙ ጥረት አደርግ ነበርና ሁሌም ለልጆችም እንደ ምሳሌ አሰልጣኞች በሚናገሩ ሰዓት ላይ ይሄንን ያነሳሉ ከኔና ከዛ ስተት ተመሬ የተሻለ ሰው አሁን መሆን ይችላልና ስተት ላይ መቆም ሳይሆን ከዛ ስተት ቀጣይ ቀን ላይ የተሻለ በጥቂቱም ለማሻሻል ራስን ማዘጋጀት ትልቅ ደረጃ ያደርሳል ብዬ ነው ማስበው። እግር ኳስ ጨዋታም ላይ በደንብ ይታያል አይደል? አንድ ጎል ለማግባት በጣም ብዙ ኳሶች ይሳታሉ። ከዛ በብዙ ሙከራዎች ነው አንድ ጎል የሚገባውና ሎዛ ግን ጎል ብቻ አይደለም ያገባችው ባለባ ግብታለች እና ስታገቢ ከእግር ኳሱ ሌላ ኃላፊነት ደግሞ የሚጠበቅብሽ ኃላፊነት አለ እና እግር ኳሱ ደግሞ ራሱ የሚፈልገው ብዙ ኃላፊነቶች አሉና ከዛ ጋር ታይዞ ያጋጠመሽ ቻሌንጅ ካለ እሱን ብነግሪ። በተጋባን ቀን ያው ቪዲዮዎች ለና ደግሞ ፎቶዎች ምናምን ተለቀው ነበርና አንዳንድ ኮሜንቶችን አንብቤ ያነበብኩት አጋጣሚ ነበርና እስከዛሬ ሎዛ ጎል ነበር መታገበው አሁን ግን ባላግብታለች ብለውኛልና በጣም ብዙ ኮሜንቶች ነበሩ። እንዳልኩም እግር ኳስ የራሱን የሆነ የቻለ ኃላፊነት አለው ትዳርም ደግሞ የራሱ የሆነ ኃላፊነት አለውና ይሄ ሶስተኛ አመቴ ነው። በዚህ ጊዜ ውስጥ በተለይ በዚህ አመት እና አምና አጀማመሬ ላይ የተወሰነ ጎሎችን አለማስቆጠር እና ደግሞ ስሜ በተወሰነ ጣፍቱ ቀንሶ ነበርና በዛ ጊዜ ላይ አይ በቃ አሁንማ ሎዛ አግብታለች አብቅቶላታል ያሉ ሰዎች ነበሩ። አይ አሁን እድሜዋም ትልቅ ነው እድሜዋ ሄዷል ያሉ ሰዎች ነበሩ። ካገባሽ በኋላ ተመልሳ በዚህ ደረጃ ላይ ልትቀመጥ አትችልም ያሉ ሰዎች ነበሩ። እንደገና ደግሞ ሎዛ ወፍራለች በድሮ ፐርፎርማንሷ አይደለችም ከዚህ በኋላማ የትም አትደርስም ያሉ ሰዎች ነበሩ። ግን እነት ለመናገር በጣም አመሰግናቸዋለሁ እነዛን ሰዎች እንደዛ ያሉትን ሰዎች ነው። ለምን እነሱ እንደዛ ማለታቸው እኔን በጣም አጠንክሮኛል በጣም ሰርቶኛል ማለት እና ያ ከተባለ በኋላ ወይም ካገበውኝ በኋላ ነው በኢትዮጵያ ሴቶች ፕሪሚየር ሊግ ሶስቱንም አመት ይሄንን አመት ሶስቱንም በተከታታይ ሻምፒዮን ከኢትዮጵያ ንግድ ባንክ ጋር ሆኛለሁ። ሶስቱ እስካሁን ባለው እንዳጠቃላይ 7 አመት በኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮን ሆኛለሁ። 7 ደግሞ አመት የኢትዮጵያ ሴቶች ፕሪሚየር ሊግ ኮከብ ጎል አስቆጣሪ። እነዚህ 3 አመታቶች ከዛ ውስጥ አሉበት ማለት ነው ካገባው በኋላ ያሉት ማለት ነውና ከዛ እና እንደገና ደግሞ በመስራቅ አፍሪካ
የምስራቅ አፍሪካ የክለቦች ሻምፒዮና ማጣሪያ አለ ለአፍሪካ ለመመልመል ማለትና በዚህ የሴካፋ ዞን ላይ ተከታታይ ሁለት አመት የውድድሩ ኮከብ ጎል አስቆጣሪ ሆኛለሁ ማለት እና ዘንድሮም በኢትዮጵያ ንግድ ባንካ ኮከብ ሻምፒዮን ሆነናል እንደገና ኮከብ ጎል አስቆጣሪ ሆኛለሁና በዚህ የትዳር መንገድ ውስጥ ያሉ ሌሎችም እህቶች አሉ። አግብተው ወልደው የተሻለ ጠንካራ ሆነው በሊጉ ላይ በጣም ብዙ ታምር እያሳዩ ያሉ ሴቶች አሉና እነዛን ሰዎች ሁሉ እኔ በጣም ነው ማመሰግናቸው። በመንፈሳዊ ወጥሽ በጣም ጠንካራ ነሽ። ስለዚህ የሰው ልጆች ስጋዊ አካላለን አመሮ አካላለን ከዛ አለን አይደለም መንፈሳዊ ስለዚህ ያ መንፈሳዊ ወጥሽ ለጠንካራ መሆንሽ ለስኬትሽ ምን ያህል አስተዋጽኦ አድርጓል? ያው መንፈሳዊ ወጤ በጣም ትልቁን ይወስዳል እነተም ለመናገር ምክንያቱም ከልጅነት ጀምሮ ባደኩበት አስተዳደግ ውስጥ መንፈሳዊ ወጥን በጣም ስከታተልና ይዤው ነው የመጣሁት እስካሁን ድረስና ከወላጆቼም ደግሞ ከወጣሁ በኋላ ሐዋሳ ከነማ ገብቼ ያልኩ ደደቢት ይያልኩ በመጣሁበት መንገድ መንፈሳዊ ወቴን በጣም ለመያዝ ወይም ደግሞ ለመጠበቅ በብዙ ጥረት ሳደርግ ነበር የቆየሁት ምክንያቱም በህይወቴ ውስጥ ሁሌም እግዚአብሔር እንደሚረዳኝ አውቃለሁ እግዚአብሔር በህይወቴ ውስጥ ስኬትን እንደሚሰጠኝ አውቃለሁ በዛ መንፈስ ነው ሁሌም ሰራይን መስራውና ሁሌም ደግሞ በዚህ የእግር ኳስ መንገድ ውስጥ ትክክለኛው መንገድ ለመጠበቅና የተሻለ ሰው ለመሆን የረዳኝም አንዱ መንፈሳዊ ወቴ ነው ብዬ ነው ማስበውና ያንን መጣበቃለሁ እና ሁሌም ቢሆን ሁላችንም የራሳችን የሆነ እምነት አለን ሰው በመንፈሳዊ ህይወት ውስጥ በሚሆን ሰዓት የትም ቦታ ለመሄድ ወይም ምንም ነገር ለማድረግ አያስብም ሁሌም ያንን መንገድ መጣበቅ ነው የሚፈልገው ያንን መንገድ ከጣበቀ ደግሞ ውጤታማ እንደሚሆን ትልቅ ደረጃ እንደሚደርስ እና ራሱን ለውጦ ደግሞ ሀገሩንም ማህበረሰቡንም መለወጥ እንደሚችል ያሳያልና እኔም ያ መንገድ ረቶኛል ማለት ነው። አሁን ሁሌ ታችኖናልና ትልቅ ማየት አለብን እና ዛ ትልቅ ስንደርስ ደግሞ ሌላ ትልቅ ነገር ይታየናልና አሁን እዚ ደርሰሻል ከዚህ በኋላ ምንድነው የሚታየሽ? አሁን ባለውበት ደረጃ በጣም ብዙ የሚያይ ትውልድ አለ እነት ለመናገር በተለያዩ ክልሎች ኳስ ለምሳሌ ሐዋሳ ባህር ዳር አዳማ ያለን የተለያዩ ቦታዎች እንሄዳለን ለኳስ ለመጫወትና ውድድር በጣም ትንንሽ የሆኑ ልጆች ፕሮጀክት የሚሰሩ ሎዛ በራ ብሎ በጣም እየሮጡ ይመጡና ያቅፉኛል እንዳንቺ መሆን ነው የምንፈልገው አንቺን መተካት ነው የምንፈልገው እንዲ ደረጃ እንደርሳለን ወይ ምንና አርግ ምና የሚሉኝ ልጆች አሉና እነዚህን ልጆች ማየት በእውነት በጣም ትልቅ መታደል ነውና እና ምንድነው የኔ ሐሳብ እንደዚህ ባለ ትውልድ ውስጥ እኔም የራሴን አስተዋጽኦ ማድረግ ፈልጋለሁ በዚህ የእግር ኳስ ሙያ ውስጥ በጣም ብዙ ቻሌንጅ ነው ያለው እንደ ፌዴሬሽን እንደ እግር ኳስ ፌዴሬሽን እንደ ማህበረሰብ በጣም ብዙ ፈተናዎች አሉና እኔ ባለፍኩበት መንገድ ከኋላ ያሉ ትውልዶች እንዳያልፉ እኔ የራሴን የሆነ አስተዋጽኦ ማድረግ ነው ፈልጎና ከዚህ በኋላ ባለኝው አሁንም የተጫወትኩ ነው ያለሁት ግን ሪታየር በማደርግበት ጊዜ ይሄንን ትውልድ ማገልገልና ኢትዮጵያ በእግር ኳሱ ትልቅ ደረጃ እንድትደርስ ነው። በጣም በህይወትሽ በጣም ደስተኛ ይሆንሽበት ሁኔታ ያመጣሽ ውጤት ካለሽ ልማት ሊሆን ይችላል ያጋጣሚ ምን አይነት አጋጣሚ ነው? እንግዲህ እኔ 2005 ክለብ ከገባሁበት ጊዜ ጀምሮ አሁን 2015 ነው በእነዚህ አመታት ሐዋሳ ከነማ ስጫወት የነበረው ሁለት አመት ብቻ ነው ዋንጫ አላሳካሁት እና እነዚህን 10 አመት ይሄኛውን አመት ጨምሮ ሁሉንም ሻምፒዮን በመሆንና ኮከብ ጎል አስቆጣሪ በመሆን እየጨረስኩትና ያ ማለት ኢትዮጵያ ውስጥ ማለት ኮቪድ ያቋረጠው አመትን ሳይጨምር ሁለት አመት ውጭ የተጫወትኩትን ጨምሮ ሁሉንም ሻምፒዮን ሆኛለሁና እንደውም ያው ስሜን በተለያየ ጊዜ ቅጽል ስም ያወጡልኛልና ሎዛ ሚላውን ሎዛንዶስኪ ብለውኛልና እና ሎዋንዶስኪ የሚባል ተጫዋች አለ አሁን ባርሴሎና ነው የሚጫወተው እና እሱ በእግር ኳስ ህይወቱ በጣም ብዙ ጎሎችን ነው የሚያስቆጠረውና
ከሱ ጋር ያያይዘው ሎዛንዶስኪ ብለውኛልና ስካውን በባለኝ የእግር ኳስ ካሪየር ወደ 300 ምናን ጎሎችን አስቆጥሬያለሁ በነዛ ሰዓት እና ከዚህ ሁሉ በላይ በጣም ትልቅ ያስደሰተኝ ነገር ምንድነው በእግር ኳስ ካገኘዋቸው ሽልማቶች ወይም ደግሞ ካገኘውት ነገር ይልቅ በሌላ ደግሞ ይሄንን ሙያ አይተው በተለይ በ2020 የቢቢሲ 100 ሴት ተጽዕኖ ፈጣሪዎች የገቡበት አመት ለኔ በጣም ትልቁ ሰክሰስ ነበር። በህይወትሽ በጣም የጠቀመሽ ማትረሹ ጠቃሚ ምክር ምትዩ ምን አለ የተመከርሽው? የመጀመሪያ ለኔ እንግዲህ እንደ ተርኒንግ ፖይንት ነው ብዬ ማስበው ይሄ ለክልል ተመረጥኩኝ ባልኩ ጊዜ ላይ እናቴ አቴጂም ካለችኝ በኋላ በጣም ተስፋ ቆርጬ ነበርና ከዛ በኋላ እዛው ከተማ ውስጥ መታቃቸውን ይዘውኝ የሚሄዱትን አሰልጣኞቼን ካናገረች በኋላ ጧት ላይ መሄድ ስለነበረብኝ ከዛ ስትመለስ ቀጥታ ጠራችኝና በእኔ ተንበርከክ ያለችኝ እጸልይልሻለሁ አለችኝና እጇን ጭና ከዚህ በኋላ የሷን ኃላፊነት እሷን መቆጣጠር አልችልም እግዚአብሔር አንተ በሷ ላይ ሁን እና አደራውን ተቀበል በምትሄድበት መንገድ ሁሉ አንተ ከሷ ጋርሁን ላንተ አደራውን ሰጥቻለሁ አለችና ያንን ጸልያለኝ ከወጣው ጊዜ ጀምሮ ያው እስካሁን ድረስ በጣም ሰክሰስፉል ነኝ። ያንቺ ሮል ሞዴል ማን ነው? እኔ ሮል ሞዴል ያዩ ያደኩት አልነበረም ግን ሁሌም በመስማት ደረጃ እንደ አድናቂ የብራዚሏን ማርታ ዜና ላይ ስለሷ ይነሳል በሴቶች እግር ኳስ ማለትና ማርታ ይሄን ያክል ጎል አስቆጠረች ለብራዚል ይሄን ያክል አስቆጠራ ይሄን ያክል ጎል አግብታ የሚለው ነገር ጆሮ ውስጥ ቀርቶ ነበርና ወደ 6 አመት የዓለም ምርጥ ሴት እግር ኳስ ተጫዋች ተብላ ተሸለማለችና እሷን ያሰብኩኝና ያደነኩኝ ነው ያደኩትና እንደ ሮል ሞዴል ያዩ የመጣው ሰው ባይኖርም እሷን ግን በጣም ነው ማደንቀው። አንድ ሁለት ጥያቄ yes qual football የወንድ ነው የሴት አይደለም ከሚባልበት ሀገር ወጣ ሰው አይደለም ኢትዮጵያ ውስጥ ኢንተርናሽናል አውሮፓ ውስጥ መጫወት ማለት አሜዚንግ በጣም ደስ የሚል ነገር ነው። ኢሮፕ ላይ ተጫውታለች 2 አመት ያው ታሪኳንም በደንብ ስለማቅ የሴቶች ፉትቦል ኢትዮጵያ ውስጥና ኢሮፕ ላይ ያለው ዲፈረንሱ በታጋሪን እና ለሴት እግር ኳስ ተጫዋቾቻችን የምትመክሪው ነገር ካለ በዚህ አጋጣሚ። እዛ ያለው ልዩነት ምንድነው? ከ11 አመታቸው ጀምሮ እንዲሰሩ ይደረጋል። ከዛ በኋላ ያው መጫወት የሚፈልግ ይጫወታል ኳስ ተጫዋች ይሆነ አማተር ከዛ ሴሚ ፕሮፌሽናል ከዛ ፕሮፌሽናል ያለ ነው የሚሄደውና በዛ መንገድ መሄድ ይችላልና ከዛ ከአካዳሚው ተው ደግሞ በራሱ በወደደው ሙያ ደግሞ መሄድ የሚፈልግ ካለ ደግሞ ይሄዳልና ከስር መሰረቱ ጀምሮ ስለሚሰሩ ብዙ ለውጦች አሉና ሴቶች ላይ ደግሞ በጣም በብዙ ይሰራሉ። ላይክ አንቺ ፕሮፌሽናል ላይ ያሉ እግር ኳስ ተጫዋቾች ሲያዩሽ ወንዶች ምን ይላሉ? ምን አይነት አድናቆትና እንዲሁም ክብር ይሰጥሻል? እንዲሁም ባለቤትሽ ሰፖርት ያደርግሻል? ያው ወንዶች ምን ይላሉ ለሚለው በተለይ ብዙ ጊዜ እንግዲህ በናሽናል ቲምም በክለብ ደረጃ ማቃቸው ጓደኞች የሚጫወቱ አሉና ናሽናል ቲማችን የሚሸነፍ ከሆነ ወይ ደግሞ ብዙ ጎል ማስቆጠር ከሆነ ሎዛ ወደኛ በትመጪ ምን ይመስልሻል ይሉኛል። እስኪ ነይና ደሞ እኛ ጋር ተጫዎች ጎሎችን ብዙ እንድታገቢልን ምና ይላሉና እንደውም የሆነ ጊዜ ላይ የቤራይ ቡድኑን 11ንም ተጫዋች የኔን መስል አድርገው የለጠፉትን አስተዋውሳለሁ እና ኳስ ተጫዋች ጓደኞቼም ሌሎቹም በጣም በብዙ አድናቆት አላቸው። በዚህ ደረጃ ሴቶኝ እንደነዚህ አይነት ስኬቶችን በማሳካቴ በጣም እንደ ኢትዮጵያዊ በጣም እንደሚኮሩብኝ ይናግሩኛልና በጣም ነው ማመሰግናቸው። ስለ ባለቤቴ ድጋፍ ደግሞ ሁሌም ቢሆን በተለይ እሱ እግር ኳስን በጣም የሚወድ ሰው ነው። እንደውም ከኔ በተለየ እይታ በብዙ ማየት የሚችል ሰው ነውና ከተዋወቅንበት ጊዜ ጀምሮ ሁሉንም ማለት ይቻላል ጌሞችን መተያያል እና የምጫወተውን ጨዋታ በተመለከተ ብዙ አስተያየት የሚሰጠኝ እሱ ነው። እያንዳንዱ ዲቴል የሆኑ ነገሮችን
ببزو ينغرنيال زاري طرو ان نبرشم ايهنين ستساساچي نبر ايهنين وساني موسن ان نبربشم انا ياله ديتيل ياندندو نغروچي نغرنيالنا በተለይ እኔና እሱ ከተገናኘንበት ጊዜ ጀምሮ እኔ መኖር የምፈልገውን ህልም እንድኖር በብዙ ያገዘኝ ነው እሱንም በጣም አመሰግናለሁ። ግርኳስ ተጫዋች ባትሆኝ ኖሮ ምን ትሆኝ ነበር? እኔ በትምህርቴ ላይ ደካማ አልነበርኩኝም። በተለይ ባዮሎጂና ኬሚስትሪ በጣም ነው የምወደው እና በዚህ ተነሳ ተጽኖ ያደረገብኝ ስለመጣው ዶክተር የመሆን ህልም ነበረኝ። በመጣውበት መንገድ ማንና ያንን አስብ ነበርና ኳስ ተጫዋች ባልሆን ዶክተር ነበር። ዳዊት ድሪምሱ ሌሏል። በተለያየ ሚዲያ ላይ ተወክለው የሚቀርቡ ሰዎች የእውነት ኢትዮጵያ የሚወክሉ የእውነት ይሄ ሀገር የሚወክሉ አይደሉም። እና እንደዚህ አይነት ሰዎች በቲቪ መቅረብ ከቻሉ እንደዚህ አይነት ሰዎች መድረክ ከተሰጣቸው ወጣቱ ሚያየውና ተስፋርጎ ነገ እንደ ሎዛ መሆን ፈልጋለሁ ነገ እንደዚህ ማሳካት ፈልጋለሁ የሚል ብዙ ወጣቶች ይፈጠራሉና እነዛ ወጣቶች ከተፈጠሩ ደግሞ ሀገራችን ትለወጣለች ታርጋለች አይደለ ስለዚህ ለእንደዚህ አይነት ጀግኖች በጎል ባካችሁ በደንብ አርገን yes ሌላ ዛሬ እዚ ሎዛ እንግዳ መሆኗን አንድ የሰማ በኢንተርናሽናል ደረጃ በጣም ትልቅ የሆነ ና ሎዛ እዚ እንግዳ ነች ተብሎ ሲሰማ በጣም ደወለና እዚ መጥቼ እኔ እሷ ማመስገን ፈልጋለሁ አንዳንድ ጥያቄዎችም መጠየቅ ፈልጋለሁ ብሏልና እባካችሁ ከፍ ባለ ክብር ወደ መድረክ ጋብዙልን። Yes! ስንት ነው እንደዚህ ምን ነው የሚባለው ማንጠባጠ? እኔ በሌለውበት አንዱ ጓደኛችን ያንጠባጠበ 500 መታ ማለት ነው ሳይወድቅበት ማለት ከዛ እኔ ከትምርቴ ስመጣ ልጆች ሎዛ 500 መታ ምናምን አሉኝና እንደዚህማ አልበለጥም አልኩና ኳስ የራሴን እንደ አዲስ የነበረውን ሰራውና ወንድሜን ታናሽ ወንድሜን ቁጭ በላልኩትና እሱ ያያየኝ 1000 መታውኝ ማለት ነው። ከዛ እሱ ብቻ ምስክር ቢሆንኝ ምንም ዋጋ የለውም ብዬ ጓደኞቼ በሚመጡበት ሰዓት ላይ እሱ 500 መታል አሁን ቁጠሩ ይያልኩኝ አስተውሳለሁ ከ1500 በላይ ምና መትቻለሁ ሳይወድቅ ማለት የሆነ ሰው አለ ከልጅነትሽ ሊሆን ይችላል ስታድግ ሊሆን ይችላል አሁን መቀነስ ያልሽው የቀነሰሽ አትሄጂም somebody አለ የናቀሽ ወይ ያላከበረሽ እና ይሄ ሰው የማሳየዋለሁ አሳክቼ ነው ማሳየው ያልሽው እሱ መታስተውሽ ይሄ በተለይ በእግር ኳስ መቀነስ ወይም ደግሞ አትቺም መባል በጣም ትልቁ ህመም ነውና ልክ በዛ ሁኔታ ውስጥ ከተመለስኩኝ በኋላ ቀጥታ ስራዬ ላይ ነው ያተኮርኩት መበቀል የምችለው ራሴን እዛ ቦታ ላይ ሳስቀምጠው ብቻ ነውና ወይም ደግሞ ሆኜ ስገኝ ስለሆነ ያ ኔጌቲቭ ነገር የተናገሩኝንም ወይም ደግሞ የቀነሰኝንም አሰልጣኝ ቢሆን እንደገና ደግሞ እዛ ውስጥ በተለያየ መልኩ ሙድ ያዙብኝንም ተጫዋቾች ቢሆን መጥቼ ያውም ደግሞ እምችል ተጫዋች ሆኜ ዛሬ ላይ ማሳየቴ ያ ትልቅ በቀን ነው የሚያስ ቢሊቭ እስካሁን ድረስ ጀግንነት በጦርነት ነበር አይደለ አሁን ግን ጀግንነት በስራ ሆኗል በታምር ሆኗል ሎዛ የ21ኛው ክፍለ ዘመን ጀግና ናት የምትሉ ሰዎች ብቻ አንዴ ጭፍልኝ ኦልራይት ቴንክ ዩ በመጨረሻ ደግሞ ትልቅ ህልም አለኝ መጽሐፍ የስ ለ21ኛው ክፍለ ዘመን ጀግና የሆነች ሎዛ የስ ቢዩቲፉል ቢዩቲፉል እኔ ድንቅ ነኝ እኔ ድንቅ አንቺ ድንቅ ነሽ አንቺ ድንቅ ነሽ አንተ ድንቅ ነህ አንተ ድንቅ ነህ ለውዛ ድንቅ ነሽ ለውዛ ድንቅ ነሽ ትልቅ ህልም አለኝ ትልቅ ህልም አለኝ ህልሜ ይቻላል
ህልሜ ይቻላል አቅሜን ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር ብዙ ሰዎች አቺም ሲሉኝ ማልችል መስሎኝ ነበር ግን ፈጣሪ ከመጣቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል ይሄን ድንቅ አቅምና ችሎታ ስጠቀም በድራሜ ብቻ ሳይሆን በአዋሳ ሲቲ ብቻ ሳይሆን በደደቢት ብቻ ሳይሆን በኢትዮጵያ ብሔራዊ ቡድን ተጫውቼ ሀገሬ ማስተራች ይያለሁ በማልታ ሊግ ምርጥ የሴቶች እግር ኳስ ተሸላሚ ሆኛለሁ ትልቅ ህልም አለኝ ህልሜ ይቻላል ተጀምሯል በዳዊ ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ ከዚህ ውስጥ የአንድ ቀን ፓራዳይም ሺፍት ስልጠና አለ ሁለት ወር ከ15 ቀን የሚቆይ ሚገርም ስልጠና ራሳችንን መቀየርበት ህይወታችንን መቀየርበት ስልጠና አለ እዛ መታችሁ መሳተፍ ስላላችሁ ሌላ ሐሙስ ነፃ ስልጠና አለ በዳዊ ድሪምስ አማካኝነት የሚሰጥ ሱንም በድርጅታችን መታችሁ መሰልጠን ትችላላችሁ እንደዚህ አይነት ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረጋችንን አንርሳ እናመሰግናለን